የጥበብ ሲላስ የዩቲዩብ ቻናልን ሰብስክራይብ በማድረግና የደወል ምልክቱን በመጫን የምንለቃቸውን አስተማሪና አነቃቂ ቪዲዮዎችን በወቅቱ ማግኘት ትችላላችሁ። ይህን ከማድረግ ተቆጠቡ፣ ያለበለዚያ ግን በፍጥነት ትሞታላችሁ። እስቲ በዚህ ቀላል ምሳሌን ጀምር። በአንድ መንደር ውስጥ 3 ጓደኛሞች ይኖሩ ነበር። የሚያገኙትም ገቢ አነስተኛ ከመሆኑ የተነሳ ደሃ ነበሩ። ይህም ኑሮ የሰለቻቸው እነዚህ የሚዋደዱ ጓደኛማቾች ታዲያ አንድ ቀን ቁጭ ብለው ካሉበት ድህነት ስለሚወጡበት ዘዴ መመካከር ይጀምራሉ። በመጨረሻም ውሳኔ ላይ ይደርሳሉ። በውሳኔያቸው መሰረት ወደ ከተማ ሄደው ለመኖርና ለመስራት ተስማምተው ለጉዟቸው የሚሆናቸውን ነገር ያሰናዳሉ። በቀጣዩም ቀን ቤተሰቦቻቸውን፣ ጎረቤቶቻቸውን ተሰናብተው ጉዟቸውን ይጀምራሉ። ለሁለት ቀን ያህልም ድካማቸውን ተቋቁመው መሄዳቸውን ቀጠሉበት። በዚህ ጊዜ ከፊታቸው ትልቅ ጫካ አጋጠማቸው። እነሱም ሌላ አማራጭ የሚሆን መንገድ ስላጡ በጫካው ገብተው መጓዛቸውን ቀጠሉ። ለትንሽ ደቂቃዎችም በጫካው ውስጥ ጉዟቸውን እንዳደረጉ ከመንገዳቸው ፊት ለፊት ጥቁር ቦርሳ ተቀምጦ ያገኛሉ። ወዲያውም መሄዳቸውን ያቆማሉ። በጫካው ውስጥም ከነሱ ውጪ ሌላ ሰው እንደሌለ ያረጋግጡና ቦርሳውን ፈራ ተባ እያሉ አንዳቸው በመስማማት ይከፍቱታል። በዚህ ጊዜ ቦርሳ ውስጥ ባዩት ነገር ደንግጠው ሶስቱም ወደ ጥቁሩ ቦርሳ ፍጥጠው ይቀራሉ። በድንገት ከመንገዳቸው ያገኙት ይህ ቦርሳ በወርቅ ፍራንኮች ተሞልቶ ነበርና እርስ በእርስ ይተያያሉ። ባለማመን ወደ ቦርሳውም ይመለከታሉ። በደስታ ይሳሳቃሉ፣ ይተቃቀፋሉ። ለዓመታት ሲደቁሳቸው የነበረው ድህነት ተሽቀንጥሮ ከላያቸው ሲወድቅ በህሊናቸው እያሰቡት ይፈነድቃሉ። ፍራንኮቹን ተራ በተራ እየጨበጡ በእጃቸው መዳፍ አሿቸው። ወደ ዓይናቸው እያስጠጉም ተመለከቷቸው። ከዛም ወደ ቤታቸው ከተመለሱ በኋላ እኩል ሊካፈሉት ይስማማሉ። ነገር ግን ብዙ መንገድ ስለተጓዙ ረቧቸው ነበር። ስለዚህም ከነሱ አንዱ ምግብ ለማምጣት አቅራቢያቸው ወዳለው መንደር ይሄዳል። ሁለቱ ደግሞ ከዚሁ ጥቁር ቦርሳ ጋር ጫካ ውስጥ ይቀራሉ። ምግብ ሊገዛ የሄደው ጓደኛቸው በመንገድ ላይ ያለ አንድ ነገር ያስባል። ለራሱም እንዲህ ይላል፣ ሁለቱን ጓደኞቼን እኮ ብገድላቸው በጥቁሩ ቦርሳ ውስጥ ያለው ሁሉም የወርቅ ፍራንክ የእኔ ይሆናል። በዚህም ሐሳብ ይጸናና የገዛውን ምግብ ለጓደኞቹ ከመስጠቱ በፊት መርዝ ይጨምርበታል። እንደዚህም ደግሞ በሌላ በኩል ከቦርሳውና ከወርቁ ጋር ጫካ ውስጥ የቀሩት ሁለቱ ጓደኛማቾች ምግብ ሊገዛ የሄደውን ጓደኛቸውን ለመግደል መስማማት ላይ ደረሱ። ከዛም ሁለቱ ብቻ የወርቁን ፍራንክ ለመካፈል ወስነው እንደመጣ ለመግደል እሱን መጠበቅ ጀመሩ። ይህም ጓደኛቸው ምግቡን ይዞ እነርሱ ወዳሉበት እንደደረሰም ጎትተው በመያዝ ለሁለት አንቀው ገደሉት። ይህንንም ካደረጉ በኋላ የወርቁን ፍራንክ ሁለቱ ብቻ ስለሚካፈሉት እጅግ ደስተኛ ሆኑ። ከመካፈላቸውም በፊት ረሃባቸውን ለማስታገስ ጓደኛቸው ያመጣውን ምግብ ለመመገብ ቁጭ ይላሉ። ምግቡንም ሁለቱም ከተመገቡ በኋላ በጣም ይታመሙና በትንሽ ደቂቃዎች ውስጥ ይሞታሉ። የፍራንክ ወርቅ የያዘውም ጥቁር ቦርሳ ለሶስቱም ሳይሆን ይቀራል። ሶስቱም ጓደኛማቾች ወርቁን ተካፍለው ሀብታም መሆን ሲችሉ በስግብግብነታቸው የተነሳ እርስ በርስ ተጠፋፍተው በወጡበት ጫካ ውስጥ ይቀራሉ። አንድ ሰው አንድን ነገር ለማግኘት ስለፈለገ ብቻ ስግብግብና ገዳይ መሆን የለበትም። የዚህ ውጤቱ ውድቀትና መጥፋት ነው። ሐሳቡን እንደተረዳችሁት ተስፋ አድርጋለሁኝ። ሁሌም አንድን ነገር አስታውሱ፣ ስግብግብና ሆዳደር ሰዎች
መቃብራቸውን የሚቆፍሩት በጥርሳቸው ነው። ስግብግብነት ሰውን የማያስተውልና ሞኝ ያደርገዋል። ይህም በቀላሉ የሞት ታዳኝ እንዲሆን ያደርጋል። ክብሯን አድማጮቼ ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁኝ። በሚቀጥለው ቪዲዮ እስክንገናኝ ቸርን ሰንብት።